ትዝታ ዘአራዳ ሰኔ 1 ቀን 1916 ዓመተ ምህረት ካለቃ ለማ ኃይሉና ከናታቸው ከይዞሮ አበበ ይችልማ ባህር አደረይት ቆበተባለ ቦታ የተወለዱት ደማሙ ዘረኛ በተማሪዎቻቸው አጥራር አብዬ መንግስቱ ለማ ከተወለዱ 94 ዓመት አለፋቸው። በህይወት ካጣናቸው ደግሞ ሐምሌ 20 ቀን 2010 ዓመተ ምህረት 30 ዓመት ሆናቸው። ባለቅኔና ጸሐፊ ተውኔት መንግስቱ ለማ ያረፉት በ1980 ዓመተ ምህረት ነበር። የኛን እምር ደራሲ ከዚህ ዓለም አጸደ ስጋ የተለዩበትን 30ኛ ዓመት ሰሞን ምክንያት በማድረግ ዛሬ በግጥሞቻቸውና የቅርብ ጓደኛቸው በነበሩት ሰው ብዕር ልናስታውሳቸው ወደናል። ጽሑፋቸው ለተዋስናቸው ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ባሻ ሸብር በአሜሪካ ተናጋሪ ባሻ ሸብር ናቸው። እዚህ ላይ መናገርም ያስፈልግ ባሻ ሸብር የተባሉት ፍጹም ልብወለድ ፍጡር ናቸው እና የሰማ አጋጣሚ ቢሆን ያጋጣሚ ነገር መሆኑን እንጂ ለሌላ ነገር አለ መሆኑን እንድትረዱልኝ ፈልጋለሁ። ባሻ ሸብር በአሜሪካ የዛሬ 10 ዓመት በታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግተን ገብቼም ዋልኩ አደርኩኝና ሽር ሽር ስልሳለ ባንድ አውራ ጎዳና ያላት ያግዳሚውን ጥቁሩን ነጩን ሳይስመለከተው በኢትዮጵያዊ አይን የውሃትም ደርሶ ስላደረገኝ ቅጥል ከመንገድ ዳር ካለች ከአንዲሽ ትንሽ ሆቴል ጎራ አልኩና ገና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው ቋመጠ ከጀለው ሊማታ አብዷል ሰክሯል እንዴ ምንድን መሆኑ ነው? በልተኝ በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ። ለጥ ብሎ ጅነሳና እንደ ሀገራችን ህግ አክብሮ ጠየቀኝ ምን እንደምፈልግ። እኔም ጎራ ያልኩት የሚጠጣ ነገር ለመሻት መሆኑን ነግሬ ከወንበር ይቅርታዋን ጌታ አዝናለሁ በጣሙ ምናምኒት የለም በከንቱ አይድከሙ አለና እጅ ነሳኝ ሳቁን እየቻለ። ውሃም የለ ብለውማ በሳቅ ገነፈለ። ቤቱን የሞላው ሰው ሁሉም አጨብጭቦ ብራቮ ተባለ። ብራቮ ብራቮ። በጣም ተገርሜ ደንቆኝ አየሁት። ከዘራዬን ይዤ ሄድኩኝ ወጣሁት። ሀሳብ ገብቶኝ ደጅ ሳሰላስል ቆሜ ያን ቂዛዛ መስኮት አስተውለው አግድሜ አራዳ ግሪኮች እንደሚሸጡት ያለ በየአይነቱ አየሁኝ ብስኩት። እዛ ለኝ አራዳ አዲስ አበባ ሆይ ሀገርም እንደ ሰው ይናፍቃል ወይ? አጎመጀ ይበሉ ሳይርበኝ ጠግቤ አስተውለው ጀመረ መስኮቱን ቅርቤ የምገዛውንም በልቤ ቆጥሬ ዳግም ልገባ ስል በስተረሩ ዞሬ ዞር ብያለሁ። ወገቡን በእጁ ይዞ እንደሚል ክስታ ተኩሮ ያኛል ወደሚል ተጠጋ። ስንት ነው ወዳጄ ያንዱ ብስኩት ዋጋ? ያዛ አባዜ ብሎ ታላናግር አይኑ ደም ለበሰ ይጉረጠጥር ጀመር። ዓለም ሁሉ ያውቃል መሆኔን ታጋሽ ትዕግስት አሁን አልጓል ጥፋ ብረር ትሽ አገጭህን በቦክስ አሁን ሳላፈርሰው ይህ ጎረጣ አይንህን እዚህ ሳላፈሰው ከሱቅ የመግባት አንሶ አሁንስ መስተጀት ደሞ ልትል ከፈቀስ ገበያ አላገኝም አሚላዮችም አንተም ከዚህ ካዩ ዳግመኛ አይመጡም። ስራ ስራ እኮ ነው አይገባህም እንዴ? ወግድ አስገሰር ይቋረጣል ንግዴ። ይህንን እንዳለ ቁጣው ጠና ጋለ። አገጭና ጉንጨም በቡጢ ነገለ። በቦክስ አይለኝም መልሶ መልሶ
እስኪሸረፍ ድረስ እርሴ በደም ርሶ የለጣ አደረኩት በያዝኩት ከዘራ ገና ተቀመው ዘበኛ ተጣራ ፈንሽ ቢሮ ሄድን እሱ ተለቀቀ ማሸብር ከልካይ ግን ወህኒ ማቀቀ ማን ሊሰማኝ እዚያ ዘሬን ብቆጥር ሰማኝ እዚያ ዘሬን ብቆጥር ልሸልል ባቅራራ ወይም ልፎክር ዘሬቴ ላይ ያለው የሀገሬ ባንዲራ ያምራል ተባል እንጂ ከብሮም አልተፈራ የሞጃው ተወላጅ የጠራሁት መንዜ የግፍ እንደሆነ የውሸት ሐሰት አቃተኝ ማንንም ከቶ ማስረዳት ሲቸግረኝ ጊዜ አንዱን ተደግቼ ሻንቆን እንዲህ አልኩት ነገሬን አስልቼ ሰማኸኝ ወንድሜ አላሳዝንህም በሰው ጠብ ገብቼ በከንቱ ስዳከም አውቃለሁ ከጥንቱ ነጭና ሻንቅላ በቂም እንደኖረ ሲዋጋ ስጣላ እኔ ግን ሀበሻው ምን ወገን ልለይ በማይነካኝ ነገር ለምን ልሰቃይ ፊቴን ተመልከተው እንዳንተ አልጠቆርክም ቀይዳማ ነኝ ይሁን ጠይም ልባል እኔን መቆሪያ ራስ የሚረጅ ሰው አብዷል ዘራችንም ቢሆን ከነገደ ሴምን ሲወርድ የመጣ ነው ከዳዊት ጋር ዳነ የንግሥተ ሳባን ታሪክ ሰምቶ የለ ልጇ ቀዳማዊ ንግሥት ተባለ ዛጉዌማ ከገረድ የተወለደ አያወጣ ወጥቶ ከዙፋን ወረደ የካም ልጆች ናችሁ እናንተ ጥቁሮች ፈረንጆችም ናቸው የአፌት ልጆች ብዬ እንደጀመርኩኝ ታሪክን ላስተምረው ባጭሩ አቋረጠኝ ትዕግስት አጣ ሰሚው እንዲህ አል ንግግር ያሰኛላላት አቶ አሸብር ከልካይ ልጠይቅህ እስቲ ገና አንተ ነህና ኢትዮጵያዊ አይደለሁም ልትል ጥቁር አፍሪካዊ ምን ይሆናል እንጂ ለአንተ ላይ ገባህ ነበረኝ ስለዚህ ብዙም ነግርህ ወጥርህ ከማን እንደው ከነጭ ወይ ጥቁርህ ማወቅ ይፈልግህ ወዳጅ አሸብር ከነጮች ጭንጮች ቡና ቤት ገብተህ ቡና ጠጣ ወይ በባቡር ስትሄድ አብረህ ተቀመጣ ይህም ባይቻልህ ሞክር ባልደረባ ነጮች ከገቡበት ሆቴል ልትገባ በአንተ አልተጀመረም የአዳም ልጅ ምኞት ከተጠቃው መራቅ አጢን መጠጋት ኃይለኛውም መውደድ ደካሙም መጥላት ሰው በያቱ ይምላል አባቱ ሳይከብር ማን ነው የደሃ ልጅ ዘሩን የማይቆጥር እስከ ዛሬ ድረስ ያነጋገር ይታወሰኛል ባሰብኩት ቁጥር ይመስገነው ገባኝ ከጊዜ በኋላ አማራ ሶማሌክ ኩዩ ስዋሂሊ ባንቱ ኩኑሉሉ ባሳይ ኔጎ በማንጓቱ ማለት እንደሆነ ስልቻ ቀልቀሎ ቀልቀሎ ስልቻ ስልቻ ቀልቀሎ ቀልቀሎ ስልቻ ቀልቀሎ ተፈን በፌዴሬሽን ጊዜ የኤርትራ እንደራሴ የነበሩት የአቶ ተድላ ባይሩ ወንድም አቶ ሀብተአብ ባይሩ የባለቅኔው የረጅም ጊዜ የቅርብ ጓደኛ ናቸው። ስለ አቶ መንግስቱ እንዲህ ብለዋል። ከመንግስቱ ጋር ለመጀመሪያ ጊዜ የተዋወቅ ነው ኮተቤ ትምህርት ቤት ነው። እኔ ከአስመራ የመጣሁት በ1938 ዓ.ም ሲሆን መጀመሪያ የገባሁት አቃቂ ትምህርት ቤት ነበረ። በኋላ የአመቱን ፈተና አለፍኩና ኮተቤ ስገባ ከመንግስቱ ጋር ተገናኝተን ተዋወቅን። ዘመኑ 1939 መሆኑ ነው። እኛ 12ኛ ክፍል ስንደርስ 12 ፎርም ነው የሚባለው የዛን ጊዜ ለከፍተኛ ትምህርት ወጣቶችን ወደ ውጭ ሀገር መላክ ተጀመረ። ከታች ክፍል ጀምሮ አብረን ከመጣነው ተማሪዎች መካከል 12ኛ ስንደርስ የቀረነው 7 ብቻ ነበር። መንግስቱ ለማ፣ በላይ አባይ፣ ዮሐንስ መኮንን፣ አሰፋ ወልደ ጊዮርጊስ፣ ገበሬ ወልደ ጊዮርጊስ፣ አብርሃም ደመናና እኔ ራሴ እኛ 7ታችን የቅርብ ጓደኝነት ለመመስረት ቻልን።
ነጻነታችን ከተመለሰ በኋላ የለንደኑን ማርቲኩሌሽን ፈተና ለመቀበል አስፈላጊውን ዝግጅት ያደረግነው የመጀመሪያዎቹ ተማሪዎች እኛ ሰባታችን ነበር። እንዳጋጣሚ ሆኖ ግን የለንደን ማርቲኩሌሽን ፈተና በብሪቲሽ ኤምባሲ አማካኝነት መጥቶልን ከተፈተነው ተማሪዎች መካከል የማለፍ ዕድል ያጋጠመን መንግስቱ ለማና እኔ ነበር። ታዲያ መንግስቱና እኔ ፈተናው እንዳለፈን ወደ ብሪቲሽ ካውንስል ተጠርተን ለእናንተ ለሁለታችሁ ስኮላርሺፕ ሰጣችኋለን ተብሎ ሲነገረን እኛ ደግሞ በበኩላችን የእናንተን ስኮላርሺፕ አንፈልግም እኛ ንጉሠ ነገሥታችን ይልኩናል ማለት በልጅ አእምሮም ቢሆን በኩራት መልሰናል። የሆነው ግን ያለ ምክንያት አልነበረም። በዚያን ወቅት እንግሊዝን ከኤርትራ ለማስወጣት ጠንካራ የፖለቲካ ትግል ተይዞ ስለነበረና እንቅስቃሴውንም ከሚመሩት መካከል አንዱ ወንድሜ ተላ ባይሩ እንደመሆኑ የፖለቲካው ነገር እኔን ተጠናውቶኝ ስለነበረ ነው። እዚህ አዲስ አበባም ውስጥ ቢሆን በእንግሊዝ ላይ የነበረው ጥላቻ ቀላል አልነበረም። ምክንያቱም እንግሊዝ በፋሽስት ኢጣሊያ አገር እንደተተካች የቅኝ ገዥነት አይኗን በመላ ኢትዮጵያ ላይ ጣል ጣል ማድረግ ጀምራ ስለነበረ ይህ ሁኔታ በህዝቡ ዘንድ ጥርጣሬና የሻከረ ስሜትን መፍጠሩ አልቀረም። እናም በሁላችንም ዘንድ ጥላቻ አሳድሮ ነበር ለማለት ይቻላል። በተለይ ተማሪዎች ከእንግሊዝ ጋር ተደርጎ የነበረውን የ1936 ዓመተ ምህረት የውል ስምምነት በሚገባ ያውቁት ስለነበረ የተቃዋሚነቱን መንፈስ በተለይ በእነርሱ አካባቢ ጠንከር ያለ ነበር። እንግዲህ ከዚያ በኋላ ነው ከመንግስቱ ጋር እየተግባባን የመጣ ነው። ሁለታችን እጅግ የጋለ የሀገር ፍቅር ነበረን። በማንኛውም ደረጃ የቀድሞ ኃይለ ሥላሴንም መሪነት ያላንዳች ማመንታትና ጥርጣሬ በሙሉ ልብና በፍጹም ታማኝነት ተቀብለነዋል። በዚያ ላይ ንጉሠ ነገሥቱ የኮተቤንና የተፈሪ መኮንን ትምህርት ቤቶች ልክ እንደ ግል ትምህርት ቤቶቻቸው በተለየ አይን ስለሚያዩአቸውና ተማሪዎቹንም ጧት ማታ ስለሚንከባከቧቸው በወጣቶቹ ዘንድ ልዩ ፍቅርና ድጋፍ አስገኝቶላቸዋል ለማለት ይቻላል። በቀን በቀን ወደ ትምህርት ቤቱ እየመጡ ክፍል ገብተው መቀመጥ፣ የትምህርት አሰጣጡን ሁኔታ ይከታተሉ ነበር። ከዚያም ሌላ በትልቅ መኪና ብርቱካንና ፍራፍሬ አስጭነው በመምጣት እንዲታደለን ያደርጉ ስለነበረ ለርሳቸው የነበረን ድጋፍ እጅግ የላቀ ነበር። ያን ጊዜ እኛም ንጉሳችንን ከማክበርና ከማፍቀር በቀር ስለ ፖለቲክስ ምንም የምናስበውና የምናውቀውም አልነበረም። የመደብ ትንተና፣ ማርክሲዝም፣ ምንትስ የሚባል ነገር አናቅም። ለገና በዓልና በዓመቱ መጨረሻ ትምህርት ቤቶች ለክረምቱ የሚዘጉበት ጊዜ ሲቃረብ ሁሉም ተማሪ ከየሁለተኛ ደረጃ ትምህርት ቤቶች ከመነን፣ ከወንጌትና ከተፈሪ መኮንን ወዘተ በገነተ ልዑል ቤተ መንግሥት ዛሬ አዲስ አበባ ዩኒቨርሲቲ ሆነው ተሰብስበን የሹራብና የብስኩት ስጦታ እንቀበል ነበር። ያላንዳች ልዩነት ይላሉ አብታ አባይ። ቀደም ሲል እንደጠቆምኩት በ1940ዎቹ ለከፍተኛ ትምህርት ወደ እንግሊዝ አገር ሄድን። መቼም እኛ ኢትዮጵያውያን ስለ ራሳችንና ስለ አገራችን ያለን ግምት ከፍተኛ ነው ይላሉ አቶ አብታ ባይሩ። ብሔረተኝነታችን በእውነቱ አንዳንድ ጊዜ ወደ ትምክህተኝነትም ደረጃ ይሄዳል ብል የተሳሳትኩ አይመስለኝም። በመሆኑ እንግሊዝ አገር ሲባል ሳር በጭራሽ የማይበቅልበት በበረዶ የተሸፈነ ሌሊትና ቀን ብርዱ የማይቻል መስሎ ነበር የሚታየን። በዚህ ሳቢያ መንግስቱ ታላቅ ወንድሙን ካፖርት ወይም ወፍራም ሹራብ እንዲገዛለት ቢጠይቀው አቅሙ እንደማይችል የገለጸለት መሆኑ ትዝ ይለኛል። ለማንኛውም መንግስት ጥሩ አልብሶን ተሽሞንሙነን ወደ እንግሊዝ አገር ተጓዝን። እንግሊዝ እንደደረስን ሬጀንት ስትሪትስ ፖሊቴክኒክ በሚባል ትምህርት ቤት ገባን። በኋላ የለንደን ስኩል ኦፍ ኢኮኖሚክስ ተማሪዎች ሆነን ለንደን በተማሪነት ባሳለፍናቸው ዓመታት መንግስቱ አማርኛ ያስተምረኝ ነበር። እኔ ከአስመራ እንደ መምጣቴ የአማርኛ ቋንቋ ችግር ያለብኝ በመሆኑ በኢትዮጵያ ያልተማርኩትን መንግስቱ በውጭ አገር አስተማረኝ። የለንደን ቆይታችን አብቅቶ ሁላችንም ወደ አገራችን ከተመለስን በኋላ በላይ አባይና እኔ ወጣት ቢሮክራቶች ለመሆን እንብዛም ጊዜ አልወሰደብንም። መንግስቱ ለማ ግን በተራማጅ አስተሳሰቡና አክራሪ አቋሙ የተነሳ ለየት ያለ ሰው ነበር። ለምሳሌ አንድ ቀን ስልክ ደወልና ከበላይ ጋር አምሳ ጋበዘን። ወለላው እስቲ አብረን ምሳ እንብላ አለ። ጓደኞቹን ወለላው ነበር የሚለው እስከ ሞቱ ድረስ። ዛሬ እጅግ ውድ የሚባለውና ማንም የማይደፍረው ካስቴል ሆቴል ያን ጊዜ ዋጋውም ቀለል ያለ ስለነበረ እዚያ ሄደን ምሳችን እየበላን ሳለ መንግስቱ ሊያማክረን የፈለገውን ጉዳይ አነሳና አቶ መኮንን አብቶል ጠርቶኝ የአገር ፍቅር ማህበርን እንደፈለክ እንድታዝበት የፈለከውን እንድታሳይበት እንስት፣ በተጨማሪም አንድ ትልቅ አፓርትመንት፣ አንድ መኪናና ወፍራም ደሞዝን መድብልህ ብለው ፕሮፖዛል አቀረቡልኝ። ምን ይመስላችኋል አለን።
በዚያን ጊዜ ከውጭ ሀገር የተመለሰውም ሆነ እዚሁ ሀገር ውስጥ ያለው የመንግስት ሰራተኛ ሁሉ የከተማ ቦታ እየተመራ ቤት እየሰራ መኪና እየገዛ ስልጣን እያገኘ በኑሮ ሽቅብ ለመውጣት የሚሯሯጡበት ጊዜ ሆኖ ሳለ መንግስቱ የተገላቢጦሽ ቤቱ ቁጭ ብሎ ሳይወጣ ሳይወር የቀረበለትን ወርቃማ እድል ለመቀበል አንዳችም ፍላጎትና መስገብገብ አላሳየም። እንዲያውም ምን ላድርግ በማለት እኛን ጓደኞቹን ምክር ጠየቀን። መኮንን አብትወልድ በወቅቱ በጣም የሚፈሩ ባለስልጣን ቢሆኑም መንግስቱ ግን ለንደን ያለን ጀምሮ ወደ ራዲካል ፖለቲክስ ጭልጥ ብሎ ገብቶ ስለነበረና ለፊውዳሉ መዋቅር ስልጣንና ለማቴሪያል ጥቅም እንብዛም ግድ ስላልነበረው የባለስልጣኑን ፕሮፖዛል ከቁም ነገር አልጣፈውም። መንግስቱ ማርክሲዝምን በደንብ አምቧል። ስለዚህ የአቶ መኮንን ፕሮፖዛል የማይቀበለው ከመሆኑም ሌላ ፍላጎታቸው የፕሮፓጋንዳና የፖለቲካ መጠቀሚያ መሳሪያ ያደርጉት እንጂ ነጻነት ሊሰጡት እንዳልሆነ የራሱንም ሆነ የሌሎቹን ቲያትሮች ለማሳየት እንደማይፈቅዱለት የተገነዘበ መሆኑን ገለጸልን። በዚያን ወቅት የመንግስቱ ደሞዝ ትንሽ ነበር፣ መኪናም አልነበረውም። ግን ለሚኒስትሩ እጅግ የሚያማልል ፕሮፖዛል አልተንበርከከም፣ በእምነቱና በመርሁ ጸና እንጂ። መንግስቱ ለማ በእውነቱ ጀግና ምሁር ነበር ብዬ ለመመስከር ቅንጣት አላመነታም። የመንግስቱ የሞራል ጥንካሬና ምሁራዊ ድፍረቱ ወደር የለሽና ለሁላችን አርአያነት የነበረው ነው። ይህ በመሆኑም እስከ ሚኒስትርነት ደረጃ ለመድረስ ሲችል ተጨቁኖ ለመኖር ተገዷል። መንግስቱ የሚጠላው ቅጥፈት፣ ማጭበርበር፣ እምነት ማጉደል ነበር። እሱ የሚጠላው ሁለት አይነት ሚና ያለውን ሰው ነው። በአንድ በኩል እየቀጠፈ በሌላ በኩል ደግሞ እኔ እኮ ተራማጅ ነኝ የሚል አይነት ሰው በፍጹም የመንግስቱ ጓደኛ ሊሆን አይችልም። ኃይለኛው ሽሙጡና ስድቡ ነበር የሚደርሰው። በዚህ ምክንያት ከብዙ ሰዎች ጋር ፍቅር አልነበረውም። ይጣላል፣ ብዙዎች አይወዱትም። ግን የክፋት አልነበረም፣ ውሸት ስለማይወድ ብቻ ነው። መንግስቱ አደገኛ ወዳጅ ነበር። የእሱን ወዳጅነት ለማግኘት ከተፈለገ ቁልፉ ሐቀኛ መሆን ብቻ ነው። በመሆኑም በአኗኗሩ መብለጭለጭ የማይወድና የቅንጦት ዕቃም የማይማርከው ሰው ነበረ። ለምሳሌ በ1950ዎቹ ጓደኞቹ በማርቼዲስ ሲፈሱ እሱም የሄደው በላምብሬታ ነበር። መንግሥቱ ለማ በሳል ምሁርና ተትራቀቀ ባለቅኔ ነበር ብዬ ለመመስከር እደፍራለሁ ይላሉ አቶ ሀብታ ባይሩ። በእርግጥ ችሎታና እውቀቱ በግጥም ብቻ የተወሰነ አልነበረም። ጎበዝ ቲያትር ደራሲነቱም መዘንጋት የለበትም። በተለይ ስለ ቲያትር ከተነሳ በእኔ በኩል ስገመግመው የመንግስቱ ተውኔቶች ቲያትር ኦፍ አይዲያስ የሚባሉት አይነት ናቸው። ይህም የነ በርናር ሾን መስመር ተከትሎ የሚሄድ ነው። ቲያትር ኦፍ አይዲያስ ሲባል አንድ ቲያትር የሚያነሳቸው ጥልቅ ሀሳቦች በህዝብ ዘንድ እንዲሰርጹና ህዝቡንም ለማስተማር እንዲጠቅሙ አድርጎ በማቅረብ ላይ የሚያተኩር ሲሆን የህዝብን ፍላጎትና ስሜት የሚያንጸባርቁም ናቸው። የመንግስቱ ቲያትሮች ታዲያ በዚህ ፈርጅ ሊመደቡ ይችላሉ። መንግስቱ ግልጽና ጥርት ያለ አስተሳሰብ የነበረ ሰው ነው። ለምሳሌ እኔ ለ8 ዓመታት ያህል በደርግ እስር ቤት ታስሬ በነበረ ጊዜ አቶ ተፈሪ ብዙአየሁ ከሚባል የፊልም ባለሙያ ጋር እንተዋወቃለን። አቶ ተፈሪ ለ7 ዓመታት የሲኒማቶግራፊ ሙያ በሞስኮ ያጠና ሰው ነበር። ታዲያ እጁ ተይዞ ወደ 4ኛ ክፍለ ጦር በእስረኛነት ከገባ በኋላ አንድ ቀን ስንጨዋወት ይገርሞታል፣ ከሞት ያዳኑኝ አቶ መንግስቱ ናቸው አለኝ። እንዴት አልኩት። እኔ ሰናይ ልኬ ዘመር ነኝ እና ሰናይ ልኬ ፓርቲያችን ውስጥ ግባ እያለ የወተውተኝ ነበር። እኔ ግን የአቶ መንግስቱን ወዳጅነት አትርፌ ስለነበረ እና በጣም ስለተቀራረብን ወደ እሳቸው ሄጄ የትኛው ፓርቲ ልግባ ብዬ ስጠይቃቸው፣ አትቀልድ፣ ተጠንቀቅ፣ ስልጣን በጁንታ እጅ ነው ያለው፣ ፍሪደም ሲሉህ እንዳያሳስትህ፣ ግድ ልግባ ካልክ ግን ሰደድ ውስጥ ግባ አሉ በማለት ያወጋኝ የማይረሳም ከመሆኑ ሌላ የመንግስቱን ያሳሰብ ግልጽነትና ጥራት የሚያሳይ አንድ ማስረጃ ሆኖ አግኝቼዋለሁ። የመንግስቱ ኪሎትና ችሎታ ሰፊ ነበር። በስነ ጽሁፍ ብቻ የሚወሰን አልነበረም። የሚያስገርም የእጅ ስራ እውቀትና ልምድ ነበረው። ለምሳሌ ቆዳ በመቆራረጥ የገንዘብ ቦርሳውን የሚሰራውና ጨርቅ ቆራርጦ ጃኬቱን የሚሰፋው ራሱ ነበር። ከዚህም ሌላ እጅግ በጣም የሚያስደንቀኝ የስዕል ተሰጥኦ ነው። ጎበዝ ሰዓሊ መሆኑን አስታውሳለሁ። ለምሳሌ ወዳጆቹ ቁጭ ብለው ሲጨዋወቱ እሱ እዚያው ስዕል ይሰራቸው እንደነበረ ምንጊዜም ማረሰው ነው። መንግስቱ በሕይወቱ ፍጻሜ አካባቢ በጣም ብቸኛ ሆኖ ነበር።
በእርግጥ ቀንቀን ዩኒቨርሲቲ ሲያስተምር ይውላል። ከዚያ ውጭ ግን ከሰው መቀላቀልና አብሮ መሆንን እየተወ ነበር። አኗኗሩም ወደ መናኝና ወደ ብህትና የሚያደላ አይነት ሆኖ ነበር። ስለ መንግስቱ ለማ አንዳንድ ሰዎች አንድ በጣም የተሳሳተ አመለካከት አላቸው። ወግ አጥባቂና ትምክተኛ ይመስላቸዋል። ግን አልነበረም። እንዲያውም መንግስቱ ግልባጩን ነበር። ተራማጅና ሊብራል ሰው ነበር። ዘረኝነት የሚባል ነገር በተለይ ሲያልፍም አይነካው። በአስተሳሰቡ ከጊዜ የቀደመ መንግስቱ የዛሬና የነገ ሰው ነበር። እርግጥ ለባህል መጠበቅ አጥብቆ ይቆረቆራል። ይህንን አሳስቶ የመተርጎም ነገር ይመስለኛል ያን አመለካከት የፈጠረው። ስለ መንግስቱ ለማባነሳውና ትዝባለኝ ቁጥር ይላሉ አቶ ሀብታ አባይሩ፣ የማረሳውና የሚያስደንቀኝ አንድ ባህሪውን ለማስተዋስ ያለው ይኸውም ኩሩነቱ ነበር። ምናልባት አባቱ በአንድ ፊት ጎንደሬ ስለነበሩ ያየ ሳበው ሊሆን ይችላል። ብቻ ቁንን ነበር። ሌላው ቀርቶ ምግቡን ሲመገብ ሳይቀር እየተጀነነ ነበር። እንጀራውን ቆርሶ እስኪጎርስ እንኳን ቢያንስ ከ10ና 15 ሴኮንድ በላይ ይወስድበት ነበር። የመንግስቱ ብር ገና ከጧቱ አንስቶ አይለኛ ነበር። ታዲያ ምን ያደርጋል? የህዝብን ፍቅርና አክብሮት ቢያተርፍለትም በህይወት በነበረ ጊዜ ከየባለስልጣናቱ ሲያጋጩና እንዲጫኑትም ሰበብ ሆኖት ኖሯል። በእርግጥ ስነ ጽሑፋዊ ሥራዎቹ ለአንዳንድ ለውጦችም መንስኤ ሆኗል። ከዚሁ አኳያ ሙግት የተሰኘው ግጥም በቤተ መንግሥት አካባቢ የፈጠረውን ሁኔታ ለምሳሌ መጥቀስ ይገባል። እንዴት ነው እንግዲህ ለንደን ተማሪዎች እያለን ኢትዮጵያ እንደ ሌሎች አገሮች ወደፊት እንድትራመድ ከፈለግን በመጀመሪያ የአውሮፓን ስልጣኔ እንዳለ በመገንዘብ ሁሉንም ነገር መቀበልና ፍጹም እንደ ፈረንጅ መሆን አለብን የሚል አስተሳሰብ በአብዛኞቻችን ዘንድ ስርሰዶ ነበር። መንግስቱ ግን ይህንን አዝማሚያና አመለካከት አጥብቆ ስለሚቃወም ለመሆኑ አንተ የሞዛርትና የቤቶቨን ሙዚቃዎች ይገባዋል እያል ዘወትር እንቀልድበት ነበር። ታዲያ ይህ አነጋገርና አስተሳሰባችን ከሰለቸው በኋላ መንግስቱ ሙግት የተባለውን ግጥሙን ጻፈ። ግጥሙን በእጁ ከጻፈ በኋላ ለሚስስ ሲልቪያ ፓንክረስ ሰጣታል። እሷ ደግሞ ክሊሽ አድርጋ ኒው ታይምስ የኢትዮጵያን ኒውስ የተባለው ጋዜጣዋ ላይ ተዋጠዋለች። ያኔ መንግስቱም ሆነኛ ያላሰብነው ነገር ተፈጠረ። ለካስ ጋዜጣው አገር ቤት እየደረሰ ንጉሠ ነገሥቱ ሳይቀሩ ያነቡት ኖሯል። እና ሙግት በንጉሡ ላይ ተነጣጥሮ የተጻፈ መስሏቸው ቅሬታን አስከተለ። ያ ግጥም እኛን ጓደኞቹን ለመወረፍ የጻፈው መሆኑ ቀርቶ በወቅቱ ኢትዮጵያ እንደ ጃፓን ለመሆን ትሞክር ስለነበርና የእነ ብላቴን ጌታ ሕሩይ ወልደ ሥላሴ ፖሊሲም ከንጉሡ አንስቶ በቤተ መንግሥት አካባቢ የሚለበሰው ሳይቀር ሞርኒንግ ኮት ባለጭራ ኮት እንዲሆን እያደረገ ስለነበረ የግጥሙ ይዘት በንጉሡ በመሳፍንቱና በመኳንንቱ ላይ እንደ ተሰነዘረ አሽሙራዊ ትችት ተቆጠረ። እና የኋላ ኋላ በወሬ እንደሰማሁት በእንቁጣጣሽና በሌሎች የሕዝብ በዓላት በቤተ መንግሥቱ የሀበሻ ልብስ መልበስ የተጀመረውም በሙግት የተነሳ ነው ይባላል ይላሉ አቶ ሀብተ አባይሩ፣ የባለቅኔው የረጅም ጊዜ ጓደኛ። ሙግት ነው። ሙግቱን ስለባህላችን ሆኑን አስቀድሜ ልገልጽ ፈልጋለሁ። ሙግት አያኖች አምላኩ ፈጣሪው ፈረንጂ ታሪክ ሆንና ታዛሪ ፈራጂ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ ያሬድ ዋዜማ ሲል ዘመረ ዘፈነ ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራሱን ተገብረል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ከበደው ገደል? እረኝነት ይቻል ለመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር። የገዛም ምድር ጊዜ ሀበሻ ጣም አያነች አምላኩ አልሰማህም እንዴ? የአገር አርበኛ ዘምቶ ከውጋዴ ሲወጣው መሞቱን ታንኩን በጎራዴ እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ ሽጉጡን አጉርሶ ሽጉጡን ሲጎርስ አያንስ አምላኩ ፈረተሃል አንተ
የዳልከውን የተውከውን ሆኗል መቶት አምሳ አንኳ የዳልከውን የአገርህን ዜማ የህዝብህን ቋንቋ የዘርህን ግርማ የአገርህን ጨዋታ ጭፈራ ዘፈን የአገርህን ልማድ መልካም መልካሙን አያነች አምላኩ ምን ተፈጠን አይለምደኝም ስትል ማጋበስ መልቀም ፈረንጅ የጣለውን ያልጣለውንም የፈረንጅ የሆነ ቅዱስ ነው ማለት ይውረድ እንደ ወጣ ከራስህ ውርደት ሰውነትን አታ ህዝብህን አትግዳ አንት ለዘንባዳ ለሀገር ይግዳ ተረ